ጥልቅ ሐዘን የተሰማ መሆኑን እየገለጽኩ መላ ኢትዮጵያ ሕዝብ በሶስቱ ሰኔዎች ደም የማፍሰስና ጉዟችንን የማደናቀፍ ሙከራዎች ተደርገዋል። በዚህኛው ሰኔ ከሁለቱ ሰኔዎች በተለየ መንገድ በቀጥታ ጉዳዩ የማይመለከተው ሰው እንዲገደል ተደርጎ ከፍተኛ ድንጋጤ፣ ከፍተኛ ጥርጣሬና የእርስ በርስ ግጭት እንዲፈጠር ሙከራ ተደርጓል። መላው የኢትዮጵያ ሕዝብ እንዲገነዘብ የሚያስፈልገው አጫሉ የኛ መታወቂያ ባይኖረውም ዩኒፎርም ባይለብስም ታጋይ ነው። ታጋይ መሆኑን መላው የኢትዮጵያ ሕዝብ በአጫሉ መስዋዕትነት የኢትዮጵያ አንድነት፣ የኢትዮጵያ ሰላም፣ የኢትዮጵያ አጠቃላይ ጉዞ በአንጸባራቂ መንገድ ዳግም የሚመዘገብ እንጂ የሚቆም እንዳይሆን፣ የጥላቶቻችን መሻትና ፍላጎት እንዳይሳካ ሕዝቡ የዚህን እኩይ ዓላማና ፍላጎት በመረዳት ግብ እንዳይመታና እንዳይሳካ ከመንግሥት ጎን በመሆን አንደኛ ጉዳዩ በፍጥነት ተጣርቶ የሕግ የበላይነት እንዲረጋገጥ በሀገር ደረጃ እንዲረጋገጥ፣ ሰላም የማስከበር ስራችን እንዳይደናቀፍ፣ ያሰብናቸው የተለምናቸው ያቀድናቸው ጉዞዎች እንዳይደናቀፉ መላው ኢትዮጵያ ሕዝብ ከጎናችን በመሆን አስፈላጊውን ትብብር እንዲያደርግልን እየጠየቅኩ መንግሥት የዚህችን አገር ሉዓላዊነት፣ የዚህችን አገር ሰላም፣ የሕዝቦቿን አንድነትና የዘላቂ ፍላጎቶቿን ለማሳካት የጀመራቸውን ጥረቶች በእጅጉ አጠናክሮ ይቀጥላል። ጠላቶች አሉ፣ እንደሚበትኑን እንደሚያባሉን ያስባሉ። ነገር ግን ይህ ክስተት ይበልጥ በጥልቀት ነገሩ እንድመረምር፣ አንድነታችን እንዲጠናከር፣ ጠላቶቻችን ፍላጎታቸው እንዳይሳካ፣ ሀገር እንዲቀጥልና የሀገር ትልሞች እንዳይደናቀፉ